በጣም ደስ ከመደሰት የተነሳ አሁን ትምርት የለም አልኳቸው ይዛለት ከባሌ ቤቴ ጋር የምላ ነው ሙሳልዩ ነው ቸራ እንዴት ሰው በፍቅር በናፍቆት ልቤ ትነጽፍ የትኛውን በር ነው ማንኳኳት ያለበት አንኳኳውማ የተዘጋውን በር ነው ትልቅ ሰው እንዳለው ቀጉሩ የሸበተን እንቦሳይ መስላል እርጎ የተጋተን መምህርነት ለእኔ የህይወት አክሊሌ ነው አውዳመት የአውዳመት ሽታን አውዳመት ወንዚ ይሻገራል ወንዚ ይሻገራል ወንዚ ይሻገራል ኢፋ በረበራን አዱኛት ይብሱ በዲኬኛ ሀቄ ቁልቁሉማኑ እዊሱ ሳድግ አንቺን ነው መሆኑ ሲዳማ ፋያ እኔ ዘመናዊ ነህ ባህላዊ ሲሉኝ ባህላይ ነኝ ነው ማለት ነው። ጽሁፍና በተከራላ ኪነ ጥበብ የሰፊው ህዝብ ሀብት ናቸው። የነጋሽን የህዝብ ለህዝብን ትዝታ የሚያስታውስ ኢትዮጵያ ማን እንዳሉ ነች። በስነ ጥበብ መልክ የሚፈጸም በደል ደግሞ ሁልጊዜ ውድቀት ነው የሚያመጣው። እኔ ጭፈራን የለመድኩትኝ እናቴ ሆድ ውስጥ ነው። አገር በቀል ዕውቀቶች በተለይም ለሀገር ግንባታ በጣም ብዙዎች አሉ። ለሀገር ውስጥ ኦዲየንስ የሰራው ስራ የለም ወይ? ካንተ የቀረብን ነገር የለም ወይ? ወይስ የራሳችን ስንፍና ነው? ፈረንሳይ ጄ ስመጣ በቃ ይጠፋል ስባል እዚሁ ስመጣ እዚሁ ባንኮን ይሰር ነበር መተኛው። ራሱ ቲያትር ቤቱ የተከፈተው በእኔ ቲያትር ነው። አምባሳደርሺፕ ሂደት ነው። እኔ እንደው ሰጥ ቢሉኝ ዛሬ ለዚህ ቤተ ጥበብ ጭምር አምባሳደር ብትሆኝለት ደስ ይለኛል። የሰለጠነ ገና ተጫዋች ስለሆንኩኝ ይህቺን ቁርአን የመላፍ እና የማጨናገፍ እንትን በጣም እችል ነበር ነው። የቡናው ቄጤማ የእጣኑ ሽታ ያውዳል ይስባል ልብን ይማርካል የሀገሬ ውበቷም በአውደ ዓመት ይደምቃል። አሲና በላይ ቆጡም ጌታ አሲና በላይ አሲና